የመጽሐፍ ቅዱስ ክፍል ከኔ ጋር ዳንኤል ምዕራፍ 6 ቁጥር 16 ጀምሮ ያለውን ክፍል አብረን እንመለከታለን። ያምላካችን ቃል በዚህ ቦታ እንደዚህ ብሎ ይናገራል። ስለዚህ ንጉሱ ትእዛዝ ሰጠ። ነርሱም ዳንኤልን አመጡት ወደ አንበሶቹም ጉድጓድ ጣሉት። ንጉሱም ዳንኤልን ሁልጊዜ የምታመልከው አምላክህ ያድንህ አለው። ድንጋይም አምጥቶ በጉድጓዱ አፍ ላይ ገጠሙበት። ንጉሱም በዳንኤል ላይ የተፈጸመው እንዳይለወጥ በራሱ የቀለበት ማህተምና በመሳፍንቱ ቀለበቶች አተመበት። ንጉሱም ወደ ቤተ መንግስቱ ተመለሰ። በዚያም ሌሊት ምግብ ሳይበላ የሚያዝናናውም ነገር ሳይቀርብለት አደረ። እንቅልፍም ከርሱ ራቀ። በማለዳም ገና ጎህ ሲቀድ ንጉስ ተነስቶ ወደ አንበሶች ጉድጓድ እየተጣደፈ ሄደ። ወደ ጉድጓዱም ቀርቦ በሐዘን ድምጽ ዳንኤልን የሕያው አምላክ አገልጋይ ዳንኤል ሆይ ሁልጊዜ የምታመልከው እግዚአብሔር ከአንበሶቹ ሊያድን ችሏልን? ብሎ ተጣራ። ዳንኤልም እንዲህ ብሎ መለሰ፣ ንጉሥ ሆይ ለዘላለም ንገስ። ንጉሥ ሆይ በፊቱ ቅን ሆኜ ስለተገኘው በአንተም ፊት በደል ስላልተገኘብኝ አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም። ንጉሡም እጅግ ተደስቶ ዳንኤልን ከጉድጓዱ እንዲያወጡት አዘዘ። ዳንኤል በአምላኩ ታምኖ ነበረና ከጉድጓድ በወጣ ጊዜ አንዳች ጉዳት አልተገኘበትም። በንጉሱ ትእዛዝ ዳንኤልን በሐሰት የከሰሱትን ሰዎች ከምስቶቻቸውና ከልጆቻቸው ጋር አምጥቶ በአንበሶች ጉድጓድ ውስጥ ጣሏቸው። ገና ወደ ጉድጓዱ መጨረሻ ሳይደርሱም አንበሶቹ በጫጨቋቸው፣ አጥንቶቻቸውንም ሁሉ ሰባበሩ። ከዚያም በኋላ ንጉሥ ዳርዮስ በምድር ላይ ለሚኖሩ ሕዝቦች መንግስታትና ልዩ ልዩ ቋንቋ ለሚናገሩ ሰዎች ሁሉ እንዲህ የሚል መልእክት ጻፈ፣ ሰላም ይብዛላችሁ። በማንኛውም የመንግስት ግዛት ሰው ሁሉ የዳንኤልን አምላክ እንዲፈሩና እንዲያከብሩ ይህን አዋጅ አውጥቻለሁ። እርሱ ለዘላለም የሚኖር ሕያው አምላክ ነውና መንግስቱም አይጠፋም፣ ለግዛቱም መጨረሻ የለውም። እርሱ ይታደጋል ያድናልም። በሰማይና በምድር ምልክቶችና ድንቆችን ያደርጋል። ዳንኤልን ከአንበሶች አፍ አድኖታል። ስለዚህ ዳንኤል በዳርዮስ ዘመነ መንግስትና በፋሪሳዊ በቂሮስ ዘመነ መንግስት ሁሉ ኑሮ ተሳካለት። አጠገብ ያለውን ሰው እየተከሰሰ የሚሳካለትን ሰው ታውቃለህ ወይ በሉት። እየተከሰሰ በርታ እየተባለ ሳይሆን እኔ ካንተ ጋር ነኝ ከጎኒ ነኝ እየተባለ ሳይሆን እየተገፋ የሚበረታ ሰው፣ እየተከሰሰ የሚሳካለት ሰው። አሜን ነው ወይ? እኛ እንደሱ አይነት ሰዎች ነን። እስኪ ንገሩት አጠገብ ያለውን ሰው እኔ እንደሱ አይነት ሰው ነኝ በሉት። የመልእክቴ ዋና ሐሳብ እየተከሰሰ ተሳካለት የሚል ነው። ይህንን መልእክት የሚያምን ሰው ካለ ለሱም ይሆንለታል። አሁን የሚናገረው የዳንኤል ታሪክ ይሁን እንጂ በአንተም ቤት ሲገባ ታሪክን ይሰራል። የሚናገረው የዳንኤል ታሪክ ይሁን እንጂ አሜን ብለ አምነ ከተቀበልክ አንተም ቤት የዳንኤል አይነት ታሪክ ይሰራል። የዳንኤል አምላክ ዛሬም በስራ ላይ ነው፣ ይሰራል። አሜን አሜን። እየተገፋ በውሸት እየተከሰሰ ተሳካለት። ሞር ሲከቱ እየጨመረ ሞር ሻይን ማድረጉን እየጨመረ ሞር ክብሩ እየጨመረ መጣ። ዳንኤል መከሰስ የጀመረው የቱጋ ነው ካላችሁኝ፣ ንጉሱ በዘመኑ ከነበሩ አስተዳዳሪዎች፣ በዘመኑ ከነበሩ አዛውንቶች፣ በዘመኑ ከነበሩ ሹማምንቶች መካከል ዳንኤል ውስጥ ጥበብ እንዳለ ባየ ጊዜ ዳንኤልን ከሌሎች በማዕረግ ከፍ አድርጎ ለመሾም እንዳሰበ መጽሐፍ ቅዱስ ይናገራል። ዳንኤልን ከሌሎች ከፍ አድርጎ ሹመት ሊሰጠው እንዳሰበ የሰሙት አብሮ የሚሰሩ የዳንኤል ጓደኛ የሆኑ በአንድ መስሪያ ቤት የሚሰሩት በቅናት ተነሱበት ይላል። አልተሾመም ገና። ንጉሱ ዳንኤልን ሊሾም ነው፣ ሰሞኑ ዳንኤል ይሾማል የሚባል ዜና በሰሙ ጊዜ ቀድሞ አታክ ለማድረግ የክስ ቅንብር ጀመሩ ይላል። ሰይጣን የሆነ ስኬት ውስጥ ልትገቡ ስትሉ ቀድሞ አታክ ለማድረግ ይፈልጋል። ከእናንተ ጋር ያለው እግዚአብሔር ግን ይቀድማል። ከአንቺ ጋር ያለው እግዚአብሔር ይቀድማል። የሆነ ስኬት ውስጥ የምትቀበሉት ማዕረግ ከፊታችሁ ሲዘጋጅ፣ የምትረግጡት ከፍታ ከፊታችሁ ሲመጣ፣ የሆነ በረከት ውስጥ ልትገቡ ስትሉ ጠላት ቀድሞ ቦርደር ይሰራል። እግዚአብሔር ደግሞ ከቦርደሩ በላይ ይመጣል።
አሜን ነው ወይ? በዚህ ጉባኤ ውስጥ ብዙ ሰዎችን አያለው እግዚአብሔር የሆነ ክብር አዘጋጅቶላቸው ጣላት ግን ቀንቶ ከክብራቸው ጋር ከተዘጋጀላቸው ክብር ጋር እንዳይገነኙ ሊያዘጋያቸው የወጣውን ጣላት አለ እግዚአብሔር እመተዋለሁ አለ። ሊያዘጋያቸው የወጣ ጣላት ይመታል ይለኛል እግዚአብሔር። እግዚአብሔር ሊታመን በማይችል አሰራር ያሳልፋቸዋል። አጠገብላለው ሰው ሊያሰናክል ይወጣ ራሱ ይሰናከላል በሉት። ጣላት እየቀና በሉት። እየተናደደ እየተበሳጨ ትቀበላለህ ትይዛለህ ትወርሳለህ ሌላ ከፍታ ላይ ትወጣለህ። አሜን አሜን አሜን። ምዕራፍ 6 ቁጥር 3 ላይ በምትመለከቱበት ጊዜ ዳንኤልን እግዚአብሔር ምን አደረገው? አስበለጠው ይላል። ብልጫ ሰጠው። አብሮ በሚሰሩት መካከል አብሮ በሚያገለግሉት መካከል በአዛውንቶች በሹማምንቶች መካከል በሌሎች አስተዳዳሪዎች መካከል እግዚአብሔር ለዳንኤል ብልጫ ሰጠው። እስኪ ከኔ ጋር እንደዚህ ያልኩና ብልጫ ሰጠው ማለት በእግዚአብሔር ታመኑ። በእግዚአብሔር ታመኑ። የሚያነቃንቃችሁ አይጥላችሁም። በእግዚአብሔር ተደገፉ። እየተከሰሳችሁ ይሳካላችኋል። በእግዚአብሔር ተደገፉ። እሳት እየነደደ በሰላም ትወጣላችሁ። በእግዚአብሔር ታመኑ። በአንበሳ ጉድጓድ ውስጥ ተጥላችሁ ሳትጎዱ ትወጣላችሁ። በእግዚአብሔር የመታመን ውጤት ነው የዳንኤል። ዳንኤል ሊሾም ነው የሚባለውን ወሬ በሰሙ ጊዜ የሆነ ቲም ተገንጥሎ ዳንኤል ላይ ሰበብ መፈለግ ጀመረ። ሊሾም ነው በሚመጣው ሳምንት ዳንኤል ሊሾም ነው የሚባለውን ወሬ ሰምቶ የለለ ነገር ፍለጋ ጀመሩ። ሰበብ ፈለጉት ይላል መጽሐፍ ቅዱስ። የተጻፈው ነው የሚናገረው። ሰበብ ፈለጉት ይላል። ነገር ግን ዳንኤል በጥንቃቄ የሚመላለስ ሰው ከመሆኑ የተነሳ ምንም አይነት ሰበብ ሊያገኙበት አልቻሉ። ዳንኤል እንከን የለሽ ነበር። ምንም አይነት እንከን ያልተገኘበት ንጹህ ሰው ነበር። በዘመኑ በነበረው መንግስትም ፊት በእግዚአብሔርም ፊት እንከን ያልተገኘበት ንጹህ ሰው ነበር። ስለዚህ ከሳሾች የሆነ ነገር ማሰብ ጀመሩ። ዳንኤልን በዚህ መስሪያ ቤት እንደዚህ አጥፍቷል እንደዚህ አድርጓል ብለን ስሙን አጥፍተን ማሸነፍ ስለማንችል በሌላ መንገድ ነው የምንመጣው አሉና አምላኩን በጣም ስለሚወድ ጸሎትን የሚከለክል አዋጅ እናወጣለን አሉ። ምክንያቱም እሱ አምላኩን በጣም ይወዳል። በቀን 3 ጊዜ ይጸልያል። ስለዚህ እዚህ ጋር ነው ዳንኤልን ማግኘት የምንችለው፣ እዚህ ጋር ነው ዳንኤልን የሆነ ቦታ ላይ መያዝ የምንችለው ብሎ አዋጅ እንዲወጣ የሆነ ቲም ተያይዞ ወደ ንጉሱ ሄደና ንጉሱ ያል ለ30 ቀን አዲስ አዋጅ ይውጣል። በአንድ ሰው ምክንያት አዲስ ህገ መንግስት ወጣ። በአንድ ሰው ምክንያት እንደዚህ አይነት ህግ አልነበረም። ይሄ ቲም ነው ወደ ንጉሱ የሄደው። ንጉሱ ሆይ እባክን በ30 ቀን ውስጥ አንተ ውጪ ወደ ሌላ ሰው ወደ ሌላ አምላክ ሰው ጸሎት እንዳያሰማ ለ30 ቀን አዋጅ ይውጣ ብሎ ሐሳብ ሲያቀርቡለት ንጉሱ ተቀበለና እንደዚህ አለ፣ እሺ ይቻላል። በዛን ጊዜ የነበረው ንጉስ ነገሩን አጸናላቸው። ቀለበቱን ከእጁ አውልቆ በሜዶና በፋሬስ ህግ አጸናላቸው። 30 ቀን ውስጥ ጸሎት አይቻልም የሚል አዋጅ ታወጀ። አዋጅ ከታወጀ በኋላ ዳንኤል ሰገነት ላይ ከፍ ባለ ቦታ ላይ ተንበርክኮ ይጸልያል። በተከለከለ ጊዜ አጠገብ ያለውን ሰው ምንም ሊከለከል ይችላል፣ ጸሎት ግን አይከለከልም ብሉት። ሰገነት ላይ መስኮቱን ከፈታ አድርጎ ወደ አምላኩ ይጸልያል። እየጸለየ ወደ ዳንኤል የመጡ ሰዎች ከሳሾች፣ ሰበብ ፈላጊዎች መጥተው ዳንኤልን እንደዚህ አይቶት እየጸለየ እንደሆነ ባዩ ጊዜ ተመልሶ ወደ ንጉሱ ሄዱና ንጉሶ የማይሻር በቀለበት የታተመ አዋጅ ነው ያለው። ዳንኤል ግን ይህንን ጥሶ እየጸለየ ነው ወደ አምላኩ ብሎ ሲናገሩ ንጉሱ ደነገጠ። ምክንያቱም ዳንኤልን በጣም ይወደዋል። ንጉሱ በንጉሱ ዳንኤል የሚወደድ ሰው ነው። ንጉሱ ዳንኤልን መግደል አይፈልግም። ዳንኤል ላይ ክፉ ነገር እንዲደረግበት አይፈልግም። ነገር ግን እንደዛ እንዲሆን ባይፈልግም ሕጉ ስለሚያስገድድ
ምንም ማድረግ ስላልቻለ ህጉን ለማስከበር ዳንኤል ተይዞ ወደ አንበሶች ጉድጓድ እንድጣል ተዛዝ ሰጠ። እንድጣል የተሰጠ ተዛዝ እንዲነሳ እንደገና ተቀየረ። እንድትጣሉ ተዛዝ የሰጠው እንደገና ቀይሮ እንድትነሱ ተዛዝ ይሰጣል። ተዛዝ የተቀበሉ ሰዎች ዳንኤልን ያጣደፉት ያስጨነቁት እጁን እግሩን አስሮ ወደ አንበሶች ጉድጓድ ጣሉት ይላል። በጣም የሚገርመው ነገር ዳንኤል የተጣለበት ጉድጓድ ውስጥ ያሉ አንበሶች እጅግ በጣም የተራቡ ነበሩ። ዳንኤል ሲጣል እነሱ ውስጥ ነው የተጣለው። ዳንኤልን ግን አልበሉትም። እግዚአብሔርን የማይሰማ ፍጥረት የለም። አንበሳ ይሰማዋል፣ እሳት ይሰማዋል፣ ሰማይ ምድር ይሰማል። ዳንኤል ወደ አንበሶቹ ጉድጓድ ከተጣለ በኋላ አንበሶቹ ባሉበት ጉድጓድ ላይ ድንጋይ ታተመበት ይላል። የጉድጓዱ አፍ በድንጋይ ተዘጋ። ሰዎች ሁሉ ዳንኤልን ቻው ብሎ ወደ ቤታቸው ተመለሱ። ንጉሱ ይላል የሚያዝናና ነገር ምንም ቤት ውስጥ ሳያገኝ በታላቅ ሐዘን ሌሊቱን ሁሉ እየተጨነቀ እንቅልፍ ከሱ ርቆ አደረ ይላል። ገና ጎህ ሲቀድ ጧት ተነስቶ የሮጠ እየተጣደፈ ይላል። ፕሮቶኮሉን ሳይጠብቅ መኖሩን ለማየት ብቻ። እኔ በጣም የገረመኝ ነገር በተራቢያ አንበሳ ውስጥ አንድ ሰውን ጥሎ አድሯል ብሎ መምጣት በራሱ ሞኝነት ነው። አንድ ሰውን በተራቢያ አንበሳ ጉድጓድ ጥሎ ከነጋ በኋላ አለ የለም ብሎ ለማየት መምጣት በጣም በጣም ሞኝነት ነው። ንጉሱ ግን የገባው ነገር አለው። ዳንኤል እንደማይበላ ያውቃል። ህጉ አስገዳጅ ስለሆነ ነው ትእዛዝ የሰጠው እንጂ ዳንኤል እንደማይበላ ያውቃል። አሜን አሜን አሜን። አጠገብ ያለውን ሰው አዛዦች በሉት እስኪ ከኔ ጋር። ህጉ ስለሚያስገድድ ነው እንጂ አንተ እንደማትበላ ያውቃሉ በሉት። አሜን ነው ወይ? እንደማትበላ በደንብ አድርጎ ነው የሚያውቁት። ንጉሱ ዳንኤል ወደ ተጣለበት አንበሶች ጉድጓድ ደርሶ በሐዘን ቃል የሕያው አምላክ አገልጋይ ዳንኤል ሆይ፣ ሁል ጊዜ የምታመልከው አምላክህ ከአንበሶች ያድን ዘንድ ችሏልን ብሎ ጠየቀው። ዳንኤል አንበሶች ጉድጓድ ውስጥ ሆኖ ድምፁን ከፍ አድርጎ ንጉሥ ሆይ፣ ለዘላለም ንገስ። ሁል ጊዜ የማመልከው አምላክ መልአኩን ልኮ የአንበሶቹን አፍ ዘጋ፣ በሰላም አድሬአለሁ አለ። እየ እሳት ውስጥ ብትጣሉ አትቃጠሉ። መልእክት አለኝ። ዳንኤል ከአንበሶቹ ጋር ሳይበላ ያደረው አደንዛዥ መድኃኒት ስለያዘ አይደለም። ዳንኤል በሰላም ያደረው በእግዚአብሔር ስለሚታመን ነው። በእግዚአብሔር ስለታመነ ነው። በእግዚአብሔር ታመን፣ እሳት አያቃጥልህም። በእግዚአብሔር ታመን፣ አንበሳ አይበላህም። በእግዚአብሔር ታመን፣ እንደ ንብ የከበበ ጠላት አይኑ እያየ ትጨምራለህ እንጂ አትቀንስም። ከፍ ትላለህ እንጂ ወደ ታች አትወርድም። በእግዚአብሔር የሚታመን ሰው ዛሬ ቢወድቅ ነገ ይነሳል። በእግዚአብሔር የሚታመን ሰው ዛሬ ቢያለቅስ ነገ ይስቃል። በእግዚአብሔር የሚታመን ሰው ዛሬ ባዶ በሽተኛ ቢሆን ነገ ይፈወሳል። በእግዚአብሔር የሚታመን ሰው ዛሬ ድሃ ቢሆን ነገ ባለጠጋ ይሆናል። በእግዚአብሔር የሚታመን ሰው ዛሬ ብቸኛ ቢሆን ነገ በብዙ ሕዝብ ይታጀባል። በእግዚአብሔር የሚታመን ሰው ዛሬ ቢወድቅ ነገ ይነሳል። በእግዚአብሔር ታመኑ፣ በእግዚአብሔር ታመኑ። እምነታችሁ እግዚአብሔር ይሁን፣ ኃይላችሁ እግዚአብሔር ይሁን፣ አቅማችሁ እግዚአብሔር ይሁን። በዳንኤል ላይ የተቀነባበረው ክስ ተቀባይነት የሌለው ክስ ነበረ። የሚመረምር ጠፋ እንጂ ዳንኤል ላይ የቀረበው ክስ አግባብነት የሌለው ክስ ነበረ። ዳንኤል ላይ የቀረበው ክስ ግራውንድ የሌለው ክስ ነበር። በውሸት የተጀመረ በውሸት ያለቀ ክስ ነበረ። ውሸት አድሮ ውሎ ሳምንት አስቆጥሮ ወራትን አስቆጥሮ ዓመታትን አስቆጥሮ ከቆይታ ብዛት የተነሳ እውነት ሊሆን አይችልም። ውሸት ነገም ውሸት ነው፣ ሳምንት ቆይቶም ውሸት ነው፣ ዓመት ቆይቶም ውሸት ነው። ውሸት የሚሸነፈው በእውነት ነው። ከኛ ጋር እውነት አለ፣ እናሸንፋለን።
ጠላት እናንተን መጥቶ በውሸት ሲከሳችሁ ከኔ ጋር እውነት አለ አሸንፋለሁ በሉት። ምናልባት ለዛሬ ማታሸንፉት ሊመስል ይችላል ሁኔታው ዙሪያው እጅግ በጣም ሊያስፈራችሁ ይችላል ግራ ሊያጋባችሁ ይችላል ሳው ላይ ኖር ይችላል እሚደግፋችሁ እሚያበረታታችሁ አይዞ በዚህ ጉዳይ አንተን አሸናፊ የሚል ሰው ላይታይ ይችላል ተስፋ መቁረጥ ስሜት ባንተ ውስጥ ሊፈጠር ይችላል ዛሬ ግን መናገር ፈልጋለሁ እውነት ያሸንፋል እውነት ይቀድማል እውነት አይሞትም ዘመናትን አስቆጥሮ ከጉድጓድ ውስጥ ይወጣል እውነት ኃይል አለው እውነት ኢየሱስ ነው እውነት ኢየሱስ ነው ሳኞ አሸንፈ ማክሳኞ ከመትሸነፍ ሳኞ ተሸንፈ ማክሳኞ ማሸነፍ ይሻላል ጧት አሸንፈ ከሰዓት ከመትሸነፍ ጧት ተሸንፈ ከሰዓት ማሸነፍ ይሻላል ዛሬ አሸንፈ ነገ ከመትሸነፍ ዛሬ ተሸንፈ ነገ ማሸነፍ ይሻላል ዳንኤል ከጉድጓድ እንዲወጣ ትዛዝ ሰጠ ይላል የሁለቱም ያለው በአንድ ምራፍ ውስጥ ነው እንድጣል የተሰጠ ትዛዝ አለ እንዲወጣ የተሰጠ ትዛዝ አለ ዳንኤል ወደ አንበሶቹ ጉድጓድ እንድጣል ትዛዝን ሰጠ ይልና ከጥቂት ቁጥሮቹ በኋላ እንደገና ተመልሶ ዳንኤል ከአንበሶች ጉድጓድ እንዲወጣ ትዛዝን ሰጠ ይላል ሁለቱም ትዛዝ ይወጣው ከአንድ ቢሮ ነው ሁለቱም ትዛዝ ይወጣው ከአንድ ሰው ነው ሁለቱም ትዛዝ የተሰጠው ከአንድ ቦታ ነው እግዚአብሔር በእናንተ ጉዳይ ጣልቃ ሲገባ ጧት ሰይጣን ነው ያለ ከሰዓት መልአክ ነው ይላል አጠገብ ያለውን ሰው ለሰው አትጨነቅ ለሁኔታማ አትጨነቅ እግዚአብሔር ብቻ ካንተ ጋር ይሁን በሉት እግዚአብሔር ብቻ ካንተ ጋር ይሁን በሉት ከተጣለበት ዳንኤል እንዲወጣ ትዛዝ ተሰጠው የሄዱ ሰዎች ዳንኤልን ካምበሶች ጉድጓድ ሲያወጡት እጁ እግሩ አልተሰበረም ጭረትም የለም ምንም አይነት ጉዳት አልደረሰበትም አመኑኝ እንደ እግዚአብሔር ሰው በህይወታችሁ ላይ አውጃለሁ ጣላት አይወጣም ዘርመን ዘሩ ከዚህ ሊያወጣው አይችልም ብሎ ከጣለበት እንደገና ሰው አይሆንም ብሎ ጣላት ከወረወረበት ከጣለበት ቦታ ክብርና ሞገስ ጨምሮ ትወጣላችሁ በረከትና ስኬት ጨምሮ ትወጣላችሁ ኃይልና ሞገስ ጨምሮ ትወጣላችሁ አሉ ዝጉባይ ውስጥ አንዳንድ ሰዎች እንዳይወጡ ተብሎ ወደ ታች የተወረወሩ ሰዎች አሉ እግዚአብሔር ዛሬ ማለዳ በመለኮታዊ አሰራር ወደ ላይ አንሳፍፋቸዋለዋል በመለኮታዊ አሰራር ሰው ሊረዳ በማይችለው አሰራር ሰው ሊያውቅ በማይችለው አሰራር ወደ ላይ አንሳፍፋቸዋለው ይለኛል ይሄ በሚገርም ክብር ዳንኤል ካምበሶች ጉርጓድ ሲወጣ ሁሉ የሰውነት ክፍሎቹ በሚገርም ሁኔታ እንደተጠበቁ ነው የተመለከቱት ግራ ተጋቡ ንጉሱ ዘወር ብሎ ሌላ ትዛዝ አስቸኳይ ትዛዝ አለ ትናንትና በውሸት የከሰሱ ሰዎች ከነ ቤተሰቦቻቸው ከነ ልጆቻቸው ከነ ምስቶቻቸው ታይዞ ዳንኤል በወጣበት ቦታ እንዲጣሉ የሚል አዋጅ አወጣ አሜን ነው ወይ እኔ ውስጤ ላይ የሚዘል መልእክት አለኝ አንተ ትወጣለህ ያኛው ይገባል ሄ ሄ ሄ ሄ እኛ እንወጣለን እነሱ ይገባሉ ያጠገብ ያለውን ሰው ገፋ አርገውና አንተ ትወጣለህ እሱ ይገባሉ ሄይ ሄይ እያ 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 እግዚአብሔርን ወክሎ የሚያገለግሉ ሰዎች በእግዚአብሔር የተጠሩ ሰዎች የእግዚአብሔር ዓላማ ያለባቸው ሰዎች አደገኛ ናቸው ከነሱ አንዱ ሲነካ የሚነኩት ዘር መንዘራቸው ነው የሚበላው እግዚአብሔር አገልጋይን መንካት አደገኝነቱ እዚህ ጋር ወደ አንበሶች ጉድጓድ የተጣለው ዳንኤል ብቻው ነው ዳንኤል ከወጣ በኋላ ግን ወደ አንበሶች ጉድጓድ የተጣሉት 119 አጠገብ ያለውን ሰው እኔን መንካት አደገኛ ነው በሉት አደገኛ ነው
አደገኛ ነው። የእግዚአብሔር ሰዎችን መንካት አደገኛ ነው። አማኞችን መንካት አደገኛ ነው። አሜን ነው ወይ? ቀላል ይመስላሉ፣ ሲነኩ ቀላል ይመስላሉ። አይናገሩም፣ መልስ አይሰጡም፣ እጅ አይሰነዝሩም፣ የሆነ ነገር አያደርጉም፣ ምንም ነገር ምላሽ የላቸውም። ከጀርባቸው ሆኖ የሚከራከር ከሰማይ የመጣ ኢንተርናሽናል ጠበቃ አላቸው። በሰማይ ሆኖ የሚከራከርላቸው ዓለም አቀፍ የሆነ ጠበቃ አላቸው። ስሙ ኢየሱስ ይባላል። አሜን ነው ወይ? እስኪ ከኔ ጋር ጮሃችሁ ዳንኤል ወጣ በሉት። ከሳሾቹ ገቡ በሉት። አሜን ነው። በብዙ ነገር የምትከሰሱ ሰዎች ትወጣላችሁ። እግዚአብሔር መንፈስ ከቤት የተነስቼ ስመጣ እንደዚህ የሚል ድምጽ ነው የሰጠኝ፣ ዛሬ ከተጣሉበት የሚወጡ ሰዎች አሉዋል። የተጣልከው በምንም ሊሆን ይችላል፣ እምትወጣበት ጊዜ ግን ደርሷል። እምትወጣበት ጊዜ ግን ደርሷል። የምትወጣበት ጊዜ ግን ደርሷል። የምትወጣው በውርደት ሳይሆን በክብር ነው። ተጠርተህ ነው የምትወጣው። የሆነ ሰው ጠርቶ ሳይሆን ንጉሱ ይጠራሃል። ንጉሱ ይጠራሃል። በንጉሱ ተጠርተህ ትወጣለህ። በዳንኤል ላይ የውሸት ክስ ሲቀነባበርበት እግዚአብሔር አላየም? በደንብ አድርጎ ነው ያየው። ሰዎች የሆነ ክላስ ውስጥ ሻይ ቡና እየጠጡ ያንን የክስ ወረቀት ሲያረቅቁት ሲጽፉበት አላየም? አይቶታል። እንከሷለን ስሉ ከንግግር አልፎ ድርግቱን ሲፈጽሙት እግዚአብሔር እያየ ነው። ያ ብቻ አይደለም፣ ዳንኤልን ይዞ ወደ አንበሶች ጉድጓድ ሲጥሉትም እግዚአብሔር እያየ ነው። በሕይወታችን የሚሆኑ ነገሮችን እግዚአብሔር እያየ አይደለም ብሎ መናገር ሞኝነት ነው። አንዳንድ ጊዜ ከችግር ላይ ሆነን እግዚአብሔርን ስንጣራ እግዚአብሔር የሚዘገይበት ምክንያት መናገር እፈልጋለሁ። እኛ ቤት የእሱ ሥራ ከፍ እንዲል ሲፈልግ፣ እኛ ቤት ታምራቱ ከፍ እንዲል ሲፈልግ፣ ሰው ሁሉ እንዲገረም ሲፈልግ እግዚአብሔር ይዘገያል። እግዚአብሔር መርገምን ወደ በረከት የሚቀይር አምላክ ነው። ሞትን ወደ ሕይወት የሚቀይር አምላክ ነው። ውርደትን ወደ ክብር የሚቀይር አምላክ ነው። ጠላት በስማችሁ ላይ፣ ጠላት በስራችሁ ላይ የሰራው መሳሪያ አይከናወንም። አንድ ጊዜ እንደዚህ ሆነ። አንዲትን አህያ ትሙት ብሎ ወደ ጉድጓድ እንድትጣል ሰዎች ወሰኑትና አህያይቱን ወስዶ ጥልቅ በሆነ ጉድጓድ ውስጥ ወረወሯት። ከወረወሯት በኋላ አፈር ይጨምራሉ፣ በእሷ ላይ ውስጥ እንድትቀር አፈር ይጨምራሉ። እነሱ አፈር ሲጨምሩ እሷ እየረገጠች ትወጣለች። እነሱ አፈር ሲጨምሩ እየረገጠች ትወጣለች። መጨረሻ ላይ አፈሩ እያደገ ሲመጣ እሷም እየወጣች፣ አፈሩ እየተጨመረ እሷም እየወጣች ወደ ላይ ወጣች። እነሱ አፈር የሚጨምሩት እንድትቀበር ነው፣ ለመቅበር ነው፣ ለመሸፈን ነው። አፈሩ ግን ለእሷ መወጣጫ ደረጃ ሆነ። እግዚአብሔር በእናንተ ላይ ጠላት የሚያመጣውን ነገር መወጣጫ ደረጃ ያደርገዋል። አትጠራጠሩ፣ የእግዚአብሔር አሰራር ጥልቅ ነው። አሜን። ይሆናል፣ ይሆናል። በሽታም ቢሆን ወደ ክብር ይቀይራል። ማጣትም ቢሆን ወደ ክብር ይቀይረዋል። ሁኔታዎቹን እግዚአብሔር በሙሉ በሕይወታችሁ ላይ ወደ ክብር ይቀይራለሁ ይለኛል። እየተሸኙ ያሉ ሰዎች አሉ እዚህ። የሽኝት ፕሮግራም እየተፈጸመላቸው ያሉ፣ የሽኝት ፕሮግራም እየተከናወነላቸው ያሉ ሰዎች አሉ። እየተሸኙ ያሉ ሰዎች አሉ። ወደ ክብር፣ ወደ ኃይል፣ ወደ ሞገስ እየተሸኙ ያሉ ሰዎች አሉ። እግዚአብሔር ስራችን ለመስራት ሰዓቱን ይጠብቃል እንጂ ኃይል አጥቶ አይደለም። ምቹ ሰዓት ለእግዚአብሔር መቼ ነው ካላችሁ፣ መጨረሻው ሰዓት ነው። ምቹ ሰዓት፣ የሚያስደንቅ ስራ እግዚአብሔር የሚሰራው ባለቀ ሰዓት ላይ ነው። ጠዋት አይደለም፣ ከሰዓት አይደለም፣ 10 ሰዓት አይደለም፣ 11 ሰዓት አይደለም። ሊጨልም ስል ያን ሰዓት እግዚአብሔር ይወዳል። እየተከሰስክ ይሳካልሃል። እየተከሰስሽ ይሳካልሻል። ጠላት በብዙ መንገድ እየከሰሳችሁ ይሳካላቸዋል። ስኬት እኮ ነው ጠላትን የሚያስቀን ነው። በተሳካለት ሰው ላይ ብዙ ይቀናል። ሰው ሲሳካልህ
የሚቀና ይከባል ዝም ብሎ ይቀናል ያንተስ ክብር ተቀለል ያለ ነው ባለ 4 ብር ነው ያስቀናል እሱ ግን ባለ 150 ብር ይዞ እየጻፈ ቢሮ ውስጥ ባንቴ ላይ ነው አይኑ የሚቀለው ምናም አረ በቀናቱ አንተ የተሳካልህ ሰው ነህ ስኬት ማለት ኢየሱስ ነው ኢየሱስ ጋር ያለ ሰው ያስቀናል ግን እግዚአብሔር እንደዚህ ያለ እየከሰሱ የሚሳካለት ሰው አለ እያስጨነቁ የሚበዛ ሰው አለ ሟርታኞች ሟርታቸውን እየሰሩ እንደገና የሚሰፋ ሰው አለ ሲታራ ማካንዲያ ኢላቮ ካቲያ ካታማና ሶንዶ ፍራካሳ ሼዳቫኒያ ሂላ ማሶታያ መንገድ እየዘጉ እግዚአብሔር ደብል በር የሚከፍትላቸው ሰዎች አሉ። ጳውሎስ የተናገረው ቃል አያስገርማችሁ? ስራ የሞላበት ትልቅ በር ተከፍቶልኛል ተቃዋሚዎች ግን ብዙ ናቸው አለ። ስራ የሞላበት ለወንጌል ምቹ የሆነ በር ተከፍቶልኛል ነገር ግን ተቃዋሚዎች ብዙ ናቸው አይላፍ ናቸው አለ። አይላፍ ሆኖ ግን አልከለከሉትም። የአንዳንድ ሰዎችን ትዳር፣ ኑሮ፣ ስራ፣ ኢኮኖሚውን፣ ቢዝነሳቸውን በሙሉ የሚያናውጣውን እግዚአብሔር አስጠነቅቀዋለሁ አለ። አስደነግጠዋለሁ አለ። ደንግጦ ከናንተ ቤት እንዲወጣ አደርጋለሁ አለ። እግዚአብሔር የሚያስጨንቃችሁን ያስደነግጣል። የሚያስጨንቃችሁ እግዚአብሔር ሲመጣ ይደነግጣል። የሚያውካችሁ እግዚአብሔር ሲመጣ ይደነግጣል። በማንኛውም የመንግስት ግዛት ሰው ሁሉ የዳንኤልን አምላክ እንዲፈሩና እንዲያከብሩ ይህንን አዋጅ አውጥቻለሁ። እርሱ ለዘላለም የሚኖር ሕያው አምላክ ነውና መንግስቱ አይጠፋም፣ ለግዛቱም መጨረሻ የለውም። እርሱ ይታደጋል ያድናልም፣ በሰማይና በምድር ምልክቶችንና ድንቆችን ያደርጋል። ዳንኤልን ከአንበሶች አፍ አድኖታል። ስለዚህ ዳንኤል በዳርዮስ ዘመነ መንግስትና በፋሪሳዊ በቂሮስ ዘመነ መንግስት ሁሉ ኑሮ ተሳካለት። ምን አለለት? ተሳካለት። ኑሮ ምን አለለት? ተሳካለት። አጠገብ ያለውን ሰው መከሰስ በሉት። የስኬት ሰው ምልክት ነው በሉት። የተሳካለት ሰው ምልክት ነው በሉት። እስኪ የሆነ ሰዓት ጠላት መጥቶ ከከሰሳችሁ የሆነ ነገር ተሳክቶልሃል። አንተ ቤት የሆነ የተጨመረ ነገር አለ ማለት ነው። ቁንጣ አርገ ጭቃ በምትጫወትበት ጊዜ ማን ይከሳል? ዞሮም ያየለም። ማንም አይከስም፣ ማንም አይነካም። ዳንኤል ሹመት ሊቀበል እንደሆነ በተሰማ ጊዜ ነው ክሱ የመጣው። የሚገርመው ግን ሌላ ክብር ጨመረለት፣ ሌላ ሹመት ጨመረለት። ንጉሱ እንደዚህ አለ፣ በኔ ግዛት ውስጥ የምትኖሩ ሰዎች ሁሉ ከዛሬ ጀምሮ አለ አዲስ ሕግ አውጥቻለሁ፣ ለዳንኤል አምላክ እንድትፈሩና እንድትንቀጠቀጡ፣ ለዳንኤል አምላክ እንድትሰግዱ። ከሱ ሌላ አምላክ የለም። እሱ ይገላል፣ እሱ ያድናል። እሱ ይሾማል፣ እሱ ይሽራል። እሱ ያድናል፣ እሱ ይታደጋል። እሱ ይከፍታል፣ እሱ ይዘጋል። እሱ በሰማይና በምድር ንጉስ ነው። መንግስቱ መጨረሻ የለውም አለ። የእግዚአብሔር መንግስት ለዘላለም ይኖራል አለ። ንጉስ ነው እንደዚህ የተናገረው። የኔ መንግስት የተገደበ ነው፣ የሆነ ዘመን ላይ የሚያበቃ ነው። የዳንኤል አምላክ መንግስት ግን ለዘላለም የሚኖር ነው አለ። አላማ ይዞ የተሰለበ የሚያስፈራ ያንተ ዘራዊት ጠላትን ሁሉ እያሸነፈ ባንተ መሪነት ቀንና ሌሊት። ሃሌሉያ ሃሌሉያ እያሸነፈ ዘላለም ነዋሪ እንደ አምላካችን
ያለ ታዳጊ ከቶ የታለ ተወዳዳሪ ጩኸትን ሰምቶ ምስኪን ድሆች ዘይት የሚገባ በአደባባዩ በቤቱ ተክሎ የሚያለመልም እንደ ዘንባባ Hallelujah, Hallelujah, Yashenefe, Zalalem Nari, Endam Lakachi, Yalet Adagi, Katoyet Halle, Tawet Adagi. Tu hati samto, Kini Duhochi, Setem Mikepa, Pate Babayo, Kame Tu Teklo, የሚያለ በልም እንደዘና እስብና በሳ ያገሪቱንም ወስና ስፋ የማዳነቱን ለኛ ዘር የሰናፊቷ ቅንጣት ቢዘራ ጌታ በምድር እንድትበዛ ያጉልበተኛ መቶ ረገጣት የማትበግል መስላ ፈዛ ግን አልተሳካም አምሊጣ ወጣች ሄደች አደገች ጌታ ይመስገን ድምሯ ስፋ የድካ ክሙን መተል